እሺ ሳውቁ ዛሬ የሚገርም ነገር ኢንፎርሜሽን አግኝቻለሁ። ያገኘሁትም ኢንፎርሜሽን ፌስቡክ ላይ ነው። እውነት ነው ውሸት ነው ምናምን ለምትሉ ሰዎች አሁን ፎቶ ላይ የምታዩት ሪያና ነች። እኛ ሀገር ገብታ ነው ይህን ነገር ያደረጋችሁ። ገጠር ከተማ ውስጥ ነው ይህ ፎቶ። ብዙም ታይቶ አይታወቅም፣ እኔም አይቼውም አላቅም። አሁን ፒክቸር ላይ እንደምታዩት የሚገርመ ፎቶ ነው። እንዴት አይተው ነው መሰለኝ ነው የሚመስለኝ ኢንስታግራም ፔጇ ላይ አፍሪካውያን አብዛኛውን ጭንቅላታቸው ላይ ሲሸከም እሱን ክብደቱን ለማሳየት ነው እኔ እንደሚመስለኝ፣ ወይም አገዝኳቸው ለማለት ያክል ነው። ግን ሪያና ነች ወይ ፎቶ ላይ ያለችው ላላችሁ ሰዎች ደግሞ እንደምታዩት ፎቶን ትኩር ብላችሁ ያት ሪያና ቀኝ እጇ ላይ ታቱ ወይም ንቅሳት አላት። እንደምታዩት ፒክቸሩ ጋር ካመሳሰላችሁት እሷ ነች፣ ምክንያቱም ታቱ አላት ቀኝ እጇ ላይ። እና ደግሞ ብዙ ሪያናን የሚመስሉ አፍሪካውያን አሉ ካላችሁ ደግሞ እሱም አው አለ። የሆነ ራሱ የህፃን ልጅ ራሷን ሪያናን መመስል ልጇ ነች ምናምን እየተባለ ነበር ራሱ። ግን ይህን ፎቶ በምታዩበት ጊዜ ራሷ ሪያና ነች። ለምን ይህን ፎቶ ተነሳችሁ? እንደምታዩ ጥግ ጋር ጋርዶች ታያላችሁ። በክብ ከበው ነው እሷን እንትን ያረጓት እንድትተሸከማ እንድትሄድ። እና የተሸከመችው ነገር ምንድን ነው ካላችሁ፣ እኔ እንደሚመስለኝ በጣም ትኩር ብዬ በማየው ባዶ ነው የሚመስለኝ። ምክንያቱም እነሱ እንደምታውቃቸው አንድ ይህን በዚህ ሰሞን ራሱ በዚህ አቅራቢያ አንድ ሜካፕ የራሷን ሜካፕ በኦንላይን ሙሉ ሜካፓን ጠቅላላ ሸጣ ጨርሳለች ተብሏል። እና ሪያናን እንደምታዩት ኢትዮጵያ ውስጥ ገብታ ጀሪካን ተሸክማለች። ጀሪካን አትሉት ምን አትሉት፣ እቃ ይኖረ አይኖረ አይታወቅም። ለፎቶም ተብሎ ነው። ቪዲዮ እስካሁን አላገኘውም ማረጋገጫ እናንተ ቪዲዮ እንደምትፈልጉ። ግን አሁን ያገኘሁት ፎቶ ነው። እንደምታዩት ፎቶን ብቻ ነው ያገኘሁት። እና እንደምታዩት በጥቁር ሴኩሪቲ የተዘጋ ነው። አፍሪካ ውስጥ እኛ ሀገር ውስጥ መሆኑ እንዴት አወቅ በምትሉበት ጊዜ ብዙውን ጊዜ ጥግ ጋ ፎቶ አካባቢ ሌላም ፎቶ አግኝቼ ነበር። እዚኛው ላይ ላይኖር ይችላል። ፎቶ አካባቢ ጥቁር ጥቁር ሰዎች በጣም በብዙ አለ። እና መሬቱን በምታዩበት ጊዜ ዴዘርት አካባቢ ነው እና ወደ ሀረር አካባቢ ይመስለኛል እኔ ሳስብ። ግን ብዙ ኢትዮጵያን ውስጥ ሳይሆን አፍሪካን ውስጥ ብዙ ዴዘርት አካባቢ አሉ። እና ግራ ያጋባል ፎቶ። በጣም እርግጠኛ አልሆንኩም፣ ግን ኢትዮጵያ ውስጥ እንደሚሆን ተስፋ አረጋለሁ። ምክንያቱም መኪናው ምናም ምናም በምታዩበት ጊዜ የኢትዮጵያ ነው የሚመስለው። እና የኢትዮጵያ ልጆች ራሱ በፊታቸው ያስታውቃሉ ትንሽ ጠየም ያሉ ስለሆነ። እና ፎቶ ዛሬ ያወሩበት ምክንያት ይህንን ይመስል ነበር። የዛሬ ቪዲዮችን ይህንን ይመስል ነበር። እና አዳዲስ ኢንፎርሜሽን ፌስቡክ ላይ ሲለቀቅ እንደዚህ ማግኘት ትችላላችሁ። ቪዲዮን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ተባበሩን። ዛሬ ይህንን ይመስላል። ስለተከታተላችሁኝ በድጋሚ አመሰግናለሁ። ቻው።